ሰላም ጤና ይስጥልኝ ተከብራችሁ ወንድሞቼ እህቶቼ እናትና አባቶቻችን በእያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ የእማማ ዝናሽ በጎ አድራጎት ድርጅት ነዳያን በመመገብ ያቀመ ደካሞችን ቤት በመስራት እንደዚሁም ደግሞ ነዳያንን ገላቸው እንዲታጠቡ አድርጎ ልብስ በማልበስ እንደቀጠለ ነው። እንግዲህ እግዚአብሔር ይስጥልን በጣም ነው እናመሰግነው። በየቀኑ ይህንን የምትሳተፉ እህቶች ወንድሞች እናትና አባቶች ያላችሁ አገር ውስጥም ከአገር ውጭም ያላችሁ ኢትዮጵያውያን ኤርትራውያን ሌሎቻችሁ በጣም ነው እናመሰግነው። እንግዲህ ሌሎቻችሁም ነዳያን ለመመገብ ያቅመ ደካማ ቤቱን ለማደስ እንደዚሁም ደግሞ ልብስ ለመስጠት ስትፈልጉ በ0961555556 በ0961555557 እንደዚሁም በ0949465946 እየደወላችሁ ቴሌግራም፣ ቫይበር፣ ዋትስአፕ ላይ መልእክት እየጻፋችሁ ነዳያን መመገብ እንግዲህ የምትፈልጉትን አገልግሎት ማግኘት ትችላላችሁ። እግዚአብሔር ብድራቱን ይክፈልልን በጣም ነው እናመሰግነው። እንደዚሁም ደግሞ እዚህ ላይ በተጠቀሰው ኢሜይል መልእክት ማስተላለፍ ትችላላችሁ። በጣም ነው እናመሰግነው። እግዚአብሔር ብድራቱን ይክፈልልን። ቀጥታ ወደ በጎ አድራጎት ስራችን። ሰላም ዋላችሁ፣ እንደምን አረፈዳችሁ። አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። በመላ ዓለም ለምትገኙ የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን። እማማ ዝናሽ የበጎ አድራጎት ድርጅት መልካም ምኞቱን ይገልጻል። ሰላም ጤና ይስጥልን የተከበራችሁ እናቶች፣ አባቶች፣ እህትና ወንድሞች እንዲሁም ሕፃናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዳያንን ለምትመግቡ፣ ለምትደግፉ፣ የአቅመ ደካማ ቤት ለምታድሱ ደጋግሎ ናችሁ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን የዛሬው ምገባ የወለተ ስላሴን ነፍስ ይማር ሲሉ ቤተሰቦች መገበውልናል። የወለተ ስላሴን ነፍስ ይማርልን ነፍስ ይማርልን። ለቤተሰቦቻቸው ለወዳ ዘመዶቻቸው ሀዘናቸውን የሀዘን ዳርቻ ያደርግልን። የመገቡልንም ቤተሰቦች በእድሜ በጤና ይጠብቅልን። ብድራትን እግዚአብሔር ይክፈልልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ በዓላት ሲሆንባችሁ ከነዳያን ጋር ከአቅመ ደካማ ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዳያንን ለመመገብ ለመደገፍ የአቅመ ደካማን ቤት ለማደስ እንዲሁም የሰፋባችሁ የጠበበባችሁ ፋሽኑ አለፈ የምትሉት ልብስ ካለ እኛ ጋር ዋጋ ስለሚኖረው በ0961555556 በ0961555557 በ0949465946 ዋትሳፕ፣ ቴሌግራም፣ ቫይቨር ላይ እንዲሁም በአካል ጮበረንዳ አማጋ ህንፃ ሁለተኛ ፎቅ ላይ ቁጥር 2 አዲሱ ሚካኤል ገነት ህንፃ ገባ ብለው ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን የወለተ ስላሴን ነፍስ ይማርልን። በያላችሁበት ሰላማችሁ ብዝት ይበልልን።